ይህ ቪዲዮ በጎንደር ዩኒቨርሲቲ በሶፍትዌር ቲም ስቱደንት ኢንፎርሜሽን ሲስተም ላይ ገብተው እንዴት መስራት እንዳለባቸው የሚያሳይ። ስለዚህ ሲስተሙን እንዴት ነው የምናገኘው የሚለው በሁለት አይነት መልኩ አሳያችኋለሁ። የመጀመሪያው ይሄን አይፒ ነምበር በማስገባት አንደኛው፣ ሁለተኛው ደግሞ ሌላ ቦታ ሆነን አዲስ አበባ ይችላል፣ ባህር ዳር ይችላል፣ ምን ካለንበት ቦታ ሆነን አክሰስ ማድረግ ከፈለግን ደግሞ ኦፊሻል ሳይታችን ላይ ከዩኒቨርሲቲ ዌብሳይት ላይ ገብተን ማግኘት እንችላለን ማለት ነው። ስለዚህ የመጀመሪያው ማሳያቸው አይፒ ነምበሩን በማስገባት ነው። እዚህ ጋር ይሄን አይፒ ስንጽፍ ይሄን ኢንተርፌስ እናገኛለን ማለት ነው። ኤስአይኤስ እንትለውን ክሊክ ስናደርግ ወደ ኢንፎርሜሽን ሲስተሙ ሎጊን ኢንተርፌስ ይወስደናል ማለት ነው። ስለዚህ በሚሰጠን ዩዘርኔም እና ፓስወርድ አማካኝነት ሎጊን እናደርጋለን ወደ ሲስተሙ ማለት ነው። ስለዚህ ሎጊን በምናደርግበት ጊዜ የመጀመሪያው የምናገኘው ሁልጊዜም ቢሆን ፓስወርዳችን መቀየራችን እንዳንረሳ። ስለዚህ የራሴን ፓስወርድ እዚህ ጋር ገብቼ ቼንጅ ማይ ፓስወርድ እቀይረዋለሁ ማለት ነው። እዚህ ጋር ካረንትሊ የምጠቀምበት ፓስወርድ አስገባለሁ 123። ኔክስት ላይ ደግሞ የምፈልገውን ፓስወርድ የራሴን አስገባለሁ ማለት ነው። ሁሌም ቢሆን ይሄን ከማድረግ ወደ ኋላ እንዳንል ቼንጅ ማይ ፓስወርድ በማድረግበት ጊዜ ዳይሬክትሊ ቼንጅ ያደርግልናል ማለት ነው። ዛን ከዚህ በኋላ ሰልፍ ሰርቪስ ውስጥ ይገባሉ። ሰልፍ ሰርቪስ ውስጥ በምንገባበት ሰዓት የመጀመሪያው ፎርም ላይ ያሳያችኋለሁ። ክሊራንስ ፎርም እንዴት ነው የምንጠይቀው፣ አይዲ ሪፕሌስመንት ሪኳስት ፎርም እንዴት ነው የምንጠይቀው፣ ሌሎች ነገሮች ደግሞ ናቪጌት እያደረግን እንሄዳለን ማለት ነው። ስለዚህ ክሊራንስ ችግሮች ለማውረድ ያክል ክሊራንስ ፎርም እንገባለን። ክሊራንስ ፎርም በሚገባ ስለዚህ አፕሩቭ የሚደረግባቸው ሊስቶች ከዚህ ጋር ዲፋይን እንደረግላቸዋል። ለጊዜ ይገባልን። ይሄኛው ትሬኒንግ ሰርቨራችን ስለሆነ ሁለት ነው አፕሩቭ የሚደረግበት እኛ ያስገባነው። ለእናንተ ግን ወደ 11 ምናምን ነገር ከዚህ በፊት ስናደርግ የነበር በማኑዋል ሲስተም እነሱ ሊስቶች ከዚህ ጋር ይገባላቸዋል። ከዛ በኋላ እናንተ ካያችሁ በኋላ ሪኳስት ፎርሙን ታቀርባላችሁ ማለት ነው። እሺ ከዚህ በመቀጠል ደግሞ አይዲ ሪፕሌስመንት ፎርምስ እንዴት ነው የምናደርገው? አይዲ ሪፕሌስመንት ፎርም ዘ ሴም ቲንግ ልክ እንደ ክሊራንስ ፎርም ተመሳሳይ ነው የሚሆነው። እዚህም ጋር አፕሩቭ የሚደረጋቸው ሊስቶች ይመጣልናል። እነሱን ሙሉ ወደ 6 7 ሊሆን ይችላል ወይ ደግሞ ወደ 10 ሊሆን ይችላል። እነሱን ማይተን እዛን አይዲ ሪፕሌስመንት ፎርሙን ሪኳስታችን እናቀርባለን ማለት ነው። አሁን ልክ እንደ ክሊራንስ ፎርም ተመሳሳይ ነው የሚሆነው። ሪኳስታችን እንደዚህ አድርገን እናቀርባለን ማለት ነው። ስለዚህ አይዲ ሪፕሌስመንት እና ክሊራንስ ፎርም በምንጠይቅበት ሰዓት ሁሌም ቢሆን ሎጊን እያደረግን ስታተሳችንን የስ እና ኖ መሆኑን ቼክ ማድረግ አለብን። አሁን ለምሳሌ እዚህ ጋር የፋካልቲው ኃላፊ ኦር ደግሞ የዲፓርትመንት ሄዳችን ገብቶ አፕሩቭ ሲያደርግልን ከዛ በኋላ ስታተሳችን ምን ማለት ይቀየርልናል። ስለዚህ በየሰዓቱ ሎጊን እያደረግን ማየታችንን እንዳንረሳ ማለት ነው። ዘን ሪጅስተሮች ደግሞ ኔክስት ላይ አፕሩቭ በሚያደርጉበት ጊዜ እዚህም ጋር ስታተሳችን የስ ይሆንልናል ማለት ነው። ስፖርት ኤንድ ሪክሬሽን መጀመሪያ ስፖርት ኤንድ ሪክሬሽን ኢንፎርሜሽን ላይ ምትላን ክሊክ እናደርጋለን። ከዛ በኋላ ቲም ዲቴይሎችን እዚህ ጋር እናያለን። ማች ዲቴይል ደግሞ ካለ ማች ዲቴይል፣ ዘን ኢቨንት ካለን ደግሞ የተረከብናቸው ለምሳሌ ቼር ሊሆን ይችላል። በስፖርት ኤንድ ሪክሬሽን ላይ የተቀበልናቸው እቃዎች ካሉ ፉትቦል ሊሆን ይችላል፣ ኳሶች ምናምን ነገር እነሱን የተረከብናቸው ከስፖርት ኤንድ ሪክሬሽን ላይ ያሉ ዳታዎች ኦር ደግሞ እቃዎች ከዚህ ጋር ሊስታችን ይመጣልናል ማለት ነው። ስለዚህ ኢንፎርሜሽናችን የቲም ዲቴይሎች እነዚህ የሚያስገቡልን ማለት ስፖርት ኤንድ ሪክሬሽን ላይ የሚሰሩ ሰራተኞች ናቸው የሚያስገቡት። ቲሞችና ማቾቹ መቼ እንደሆኑ ከማን ጋር የሚለው እዚህ ጋር ያስገባልናል ማለት ነው። ስፖርት ኤንድ ሪክሬሽን ካላንደር ላይ በሚመጣበት ሰዓት ደግሞ ካላንደሮች ነው እዚህ ጋር ያለ። ካላንደሩ ለምሳሌ ባስኬትቦል አለ የት ቦታ ቴዎድሮስ ስታዲየም፣ ሙቪም ደግሞ ካለ ሙቪ የት ቦታ ላውንቹ ከዚህ ቀን እስከዚህ ቀን ድረስ በሚል ይቀመጥልናል ማለት ነው። አትሌቲክ ካላንደርም ዘ ሴም ቲንግ ልክ ስፖርት ኤንድ ሪክሬሽን ላይ ካላንደር ተመሳሳይ ናቸው ማለት ነው። ስፖርት ሬጅስትሬሽን ለመመጣበት ጊዜ ስፖርት ሬጅስትሬሽን እዚህ ጋር ገብተን ሬጅስተር የምናደርግበት ነው። ይሄኛው እንዴት ስፖርት ኤንድ ሪክሬሽን ላይ የሚሰሩ ሰራተኞች ናቸው ዲፋይን የሚያደርጉልን። ስለዚህ የኛ አውት ኦፍ ዴት ነው ማለት ኤክስፓየርድ ያደረገ ዴት ስለሆነ ነው እዚህ ጋር መመዝገብ ማንችለው። ለጊዜው ጀንደራችን እናያለን። ለወንዶች ናቸው እዚህ ጋር ተፈቀደ፣ ለሴትም ካለ ደግሞ ለሴትም ዴቱ አክቲቬት በሚሆንበት ሰዓት እዚህ ላይ ገብተን መመዝገብ እንጠበቅብን ማለት ነው። አትሌቲክስ ሬጅስትሬሽንም ሴንቴክ ተመሳሳይ ናቸው። ስቱደንት ጋይዳንስ ኤንድ ካውንስሊንግ በሚመጣበት ሰዓት መጀመሪያ ተማሪው ራሱ መመዝገብ መቻል አለበት። ስለዚህ ስቱደንት ሬጅስትሬሽን የሚባል መጣለን አድ ኒው ቫልዩ ዘን አድ እናደርጋታለን ማለት ነው። እዚህ ላይ በመጣበት ሰዓት የኛ ዲቴል እዚህ ጋር ይመጣልና ሴንተሩን መጣለን የት ቦታ ነው እኛ ያለነው ካምፓሱን ማለት ነው። ሲኤችኤምኤስ ነው ፋሲል ነው ወይስ ቴዎድሮስ ካምፓስ ነው የሚለውን እንመርጥለታለን። ለጊዜው ይሄንን እንምረጥ ዘን ሴንተሩ በዚህ
ካውንስሊንግ የሚደረጉ ታይፖች አሉ ክራይቴሪያዎች አላቸው የነሱ ታይፕ እና ካውንስለር ውስጥ ያሉ ታይፖችን እዚህ ጋር እንመርጥለታለን አንዱን ማለት ነው ለምሳሌ ይሄን ለጊዜ እመርጣለሁ ዘን እዚህ ጋር ይሄንን በመርጥበት ሰዓት ዳይሬክትሊ ማን ካውንስል እንደሚያደርገኝ ስማቸውን ከዚህ ጋር ያለው ማለት ሱፐርቫይዘሩን ኤንድ ካውንስለር አይዲውን እዚህ ጋር ያለው ኦር ደግሞ ስማቸውን ያለው እዚህ ጋር መጥቼ መጀመሪያ ሞዱን መምረጥ እንችላለን ፌስ ቱ ፌስ ነው እጄ ከነሱ ጋር ኮሙኒኬት ማድረገው ወይስ በኦንላይን ቻት ማድረግ የሚፈልጉ ከነሱ ጋር የሚለውን ነገር ሞዱን ነው እዚህ ጋር መርጥለታለሁ ማለት ስለዚህ ኦንላይን የምትመርጣለሁ ዘን ያለብኝን ፕሮብሌም የሚሰማኝን ስሜት ጽፍላችኋለሁ ዘን ሴቭ አድርጌ ይወጣለሁ ዘን ተክሉ የሚባለውች በሚቀጥለው ቀን በሚገባበት ሰዓት የሱን ሪፕላይ ደግሞ ያገኛለሁ ማለት ነው ስለዚህ ከጋይዳንስ ኤንድ ካውንስሊንግ ከሚሰሩ ሰራተኞች ጋር ከነሱ ጋር በእንደዚህ አይነት መልኩ ኮሙኒኬት ማድረግ እንችላለን ማለት ነው ይሄን ሴቭ አድርጌ መውጣት ብቻ የሚጠበቅብኝ ማለት ነው ዊዝድሮ ሪኩዌስት በምንጠይቅበት ሰዓት ዊዝድሮ ሪኩዌስት ኢንትሮን ክሊክ እናደርጋለን ድጋሚ ዊዝድሮ ሪኩዌስት ኢንትሮን ክሊክ እናደርጋለን የኛን ዳይሬክትሊ ስማችን እናገኛለን ከዚህ ጋር ብሎጊ በምናደርግበት ጊዜ ስለዚህ እዚህ ጋር እንመጣለን ዊዝድሮ ሪኩዌስት ኢንትሮን በምክንያት ነው ዊዝድሮ የምንጠይቅበት የሚለውን እዚህ ጋር ያለንን የራሳችንን ሪዝን እንጽፍና ዘን ሪኩዌስት ፎር ዊዝድሮ ኢንትሮን ክሊክ እናደርጋለን ማለት ነው ክሊክ በምናደርግበት ጊዜ ዳይሬክትሊ ወደ ይሄድልና ወደ አፕሩቫል ፕሮሰሶቹ ይሄድልናል ማለት ነው አድቫይዘሩ ጋር ይሄዳል መጀመሪያ አድቫይዘሩ ያለን ፕሮብሌም ያየዋል በአካል ኮሙኒኬት ማድረግ አለብን በአካል ኮሙኒኬት እንድናደርግ ያረጋቸዋል ከነሱ ጋር ዘን መጨረሻ ላይ አፕሩቭ ካደረጋችሁ በኋላ ወደ ሬጂስተር ይመጣል ሬጂስተሮችን ደግሞ ዘ ሴም ቲንግ አፕሩቭ ካደረጓችሁ ዊዝድሮ መጠየቅ ትችላላችሁ ወይ ደግሞ ዊዝድሮ መጣት ይችላል ማለት ነው ዊዝድሮ ሪኩዌስት ልክ እንደዚህ ነው የሚጠይቀው ካፍቴሪያ ሰርቪስ ምንድነው የሚመስለው የሚለውን ለማሳየት ያክል ካፍቴሪያ ሰርቪስ ውስጥ ያሉትን ነገሮች ከዚህ ጋር ማየት እንችላለን ወደ የሚባለው ልጅ ሎኬሽኑ የት ነው ቴዎድሮስ ካምፓስ ነው ወይስ ሲኤችኤምኤስ ወይስ የት ነው ማራኪ ነው የሚለውን እዚህ ጋር ሎኬሽኑ ይመጣለታል ዘን ከካፍቴሪያ የተቀበላቸው ኢንቨንተሪዎች ወይ ደግሞ አሴቶች እቃዎች ካሉ እዚህ ጋር ዲስፕሌይ ያደርግልታል ዘን ፔናልቲ ካለበት ፔናላይዝድ የተደረገበት ምንቶች እዚህ ጋር ይመጣለታል ዘን ካፍቴሪያ ሪኩዌስት ያቀረባቸው ፉዶች ካሉ ፉዶችን እዚህ ጋር ማየት ይችላል ሜኖች ደግሞ አለ የፉድ ከሰኞ ጀምሮ እስከ እሁድ ድረስ ያሉት እያንዳንዳቸው እዚህ ጋር ዲፋይን ያደርግላቸዋል እነሱ ገብተው ማየት ብቻ ነው የሚጠበቅባቸው ተማሪዎች በመመጣበት ሰዓት ደግሞ ካፍቴሪያ ፋስቲንግ ዲቴል ላይ ለምሳሌ ለሙስሊሞች ከዚህ ቀን እስከዚህ ቀን ድረስ የጾም ሰዓት ነው ተብሎ ዲፋይን ያደርግልናል የኦርቶዶክሶችም ደግሞ ዘ ሴም ቲንግ አሁንም እንደዚህ ይደረግልናል የካቶሊክም ደግሞ ካለ የካቶሊክነት ከዚህ ቀን እስከዚህ ቀን ድረስ የጾም ሰዓት ነው ተብሎ እዚህ ጋር ዲፋይን ያደርግልናል ይሄኛው ልክ እንደ ካላንደር ነው የምናየው ማለት ነው ካፌ ሆናችሁ ወደ ነን ካፌ መቀየር ከፈለጋችሁ ወይ ደግሞ ነን ካፌ ሆናችሁ ወደ ካፍቴሪያ መቀየር ከፈለጋችሁ እዚህ ጋር ትመጡና አክቲቭ ተርሙ ራሱ ሲስተሙ ራሱ ያመጣልና እኛም ተመዘገብንበት አክቲቭ ተርም ማለት ነው ሴሚስተሩ ማለት ነው በሌላ ቋንቋ እሱና ያለን ዘን አድ እናደርጋለን አድ ካረግን በኋላ ነን ካፌ ሆነን ወደ ካፍቴሪያ መግባት የምንፈልግ ሰው ካለን ከዚህ ጋር መጣን የስ እናደርገዋለን ማለት ነው ዘን ኮሜንቱን እንጽፋለን እዚህ ጋር የምንፈልገውን ኮሜንት ማለት ነው ከዛ በኋላ ሴቭ ብለን እንወጣለን ማለት ነው ዳይሬክትሊ ነን ካፌ ለዚህ በፊት ፋይናንስ ሲከፈለን የነበረው ኮስት ሼሪንግ ብር ካለ ኤም ሲስተሙ የፋይናንሲንግ ሲስተም ስለሚይዝልን ዳይሬክትሊ ብር ሲከፈለን የነበረውን ያቆማል ማለት ነው ሪኩዌስት ፎር ፉድ ይሄ ደግሞ ጾመኛ ከሆነ ወይ ደግሞ ለስፔሻል ፉድ ካለ ኦር ደግሞ ስፖርተኛ ከሆነ እዚህ ጋር ገብተን ነው ጥያቄያችንን እናቀርበው ማለት ነው ስለዚህ ለምሳሌ ፋስቲንግ ፉድ ላይ አንድ ተማሪ ፐርሰናሊ ጾመኛ ከዚህ ቀን እስከዚህ ቀን ድረስ ያለውን ብሎ እንትን ማለት የሚፈልግ ከሆነ እዚህ ጋር ገብቶ ፋስቲንግ የምትራን ይመርጣል ከዛ በኋላ እዚህ ጋር ፋስቲንግ ኮድ ይመጣልታል ኮሜንቱን ጽፎ በዚህ ምክንያት ነው የጾመኛ ያንኩበት እና ነገር ብሎ ስፔሻሊ ለሱ ብቻ የጾም ይዘጋጅለታል ማለት ነው ስፔሻል ምግብ ደግሞ የራሱን ሲክሊፕ ኦር መረጃ ይዞ ከመጣ እዚህ ጋር መጥቶ ስፔሻል ፉድ የምትራን መርጦ ከዛ በኋላ ኮሜንቱን ጽፎ ሴቭ አድርጎ ይሄዳል ከዛ በኋላ ካፍቴሪያ ላይ የሚሰሩ ሰዎች ምግብ ያዘጋጁለታል ማለት ነው ስፖርተኛ ምግቦችም ለስፖርትም ልክ እንደዛው ለስታንዳርድም ልክ እንደዛው ማለት ነው ፐርሰናል ኢንፎርሜሽን ላይ በመመጣበት ሰዓት ፐርሰናል ኢንፎርሜሽን ፎቶግራፋችን ብቻ ነው የምናገኘው ማለት ነው እዚህ ጋር ገብተን ለምሳሌ እቺ ልጅ ፍሬሽ ተማሪ ነው መመረቂያው አካባቢ ሲደርስ ፎቶግራፍ አዲስ ታስገባለች ከዚህ ጋር ገብታ
የዛን ሰዓት ላይ እዚህ ጋር ይኖራል አዲስ ታብ አድ የምታደርግበት ፎቶግራፊ ይፈጠርላታል። ከዛ በኋላ ገብታ አዲሱን ፎቶግራፉን መቀየር ትችላለች ማለት ነው ከቴምፖራሪ ወረቀቷ ጋር እንዲያዝላት የምትፈልግ። ኢንሮልመንት ላይ በመጣበት ሰዓት የምንወስዳቸው በሴሚስተር ውስጥ ያሉ ኮርሶች ዲፋይን እንደረገኝና ዊክሊ ስኬጁሉን እንደዛው እንደጋርቦ ኮሚኒቲ ግሬዳችንን ጂፒአችንን እናይበት ነው። ስለዚህ በሴሚስተር ውስጥ የምንወስዳቸውን ኮርሶችን ለማየት ተፈለግን ቪው ማይ አሳይንመንት ፕላን ክሊክ እናደርጋለን። ከዚህ ጋር በዚች ይር ፈርስት ይር ላይ ፈርስት ሴሚስተር ላይ የምንወስዳቸው ኮርሶችን ሙሉ ዲስክሪፕሽኖችን እዚህ ጋር እናገኛለን። ቼክን ለምሳሌ አንዱን ምረት ፊዚካል አካውንቲንግ የሚባል ማለት ነው። ከዛ በኋላ